አመሰግናለሁ ሁላችሁም እዚህ ጋር ስለተገኛችሁ የመጀመሪያ የሰው ልጅ ነፃነት መጀመሪያው ከራሱ ነው እዚህ በሰለጠነው ዓለም ላይ ነፃነት ባለበት ሀገር ላይ ከነፃነት ቀንበር ወይም ደግሞ እዛ ነፃነት ላይ መድረስ ካልተቻለ እንግዲህ ከኛ ያለው አገር ቤት ያለው ሰው የተሻለ ነው ማለት ነው እዚህ ጋር ስንገኝ እኔ እንደ አንድ ወጣት ወይም እንደ አንድ ኢትዮጵያዊ ማንንም ይሁን ምንም የነሱን አንደም መጀመሪያ ይቆም ነው ሁለተኛ ነገር ደግሞ ማሰብ ያለባችሁ እኔ በተለያዩ አሁን ሰሞኑን በሚደረጉ ሰልፎች ላይ የተለያዩ ሐሳቦችን ልቀበላሉ ከተለያዩ ሰዎች በዚህ ሰልፍ ላይ መገኘት የነጹሃን ሞት እንዲቆም መጠየቅ አብይን መቃወም ነው ወይስ አብይ መደገፍ ነው እንደኔ አብይን መደገፍ ነው ለኔም ይመስላል ምክንያቱም የነጹሃንን መብት የነጹሃንን ሰላም የሀገሪቱን ደህንነት ማስጠበቅ አልቻልከም ስለዚህ በነጹሃን ማስጠበቅ ላይ በነጻነቱ ላይ ሀገሪቷን ደህንነቷን እንዲረጋጋት በማድረጉ ሂደት ላይ ጠንክረህ ስራ ማለት ነው የሰው ልጅ ስንወድ ስተቱን ይያረመን መልካም የሚሰራውን ነገር እየደገፈን እንጂ አብይን መደገፍ ማለት እስከነ ስተቱ እስከነ ጥፋቱ ንጹሃኖች ይያለቁ አብይን መደገፉ ከሆነ ትላንትም ሆነ ዛሬም ለህዝባቸው የምታስቡ ሰዎች አንበራችሁ ማለት ነው ትላንት ስትቃወሙ የነበሩት ህወሓትን የምትቃወሙት አገር ቤት መግባት ስለማልችሉ ወይም አገር ቤት ላይ የተለያዩ ጥቅማችሁ ስላልተከበረላችሁ ነው ማለት ነው። ያ ደግሞ አሁን አብይ ሲመጣ የተለያዩ ጥቅሞች ከተከበረላችሁና ዝም ካላችሁ ለህዝቡ ነጻነት ምንም የለፋችሁት ነገር የለም። ለህዝብ ነጻነት መልፋት ማለት ሁሉ ጊዜ በህዝብ ጎን መቆም ነው። እንደግላችን እኮ ከማንም ሰው ጋር ሳንጋጭ የግል ኑሮ እዚህ ውስጥ ሁሉም የራሱ እየኖረ ነው። ስለዚህ ሁሉ ጊዜ ባካችሁ ህሊናችሁ ከህዝብ ከተገፉት ጋር ይሁን። በአሁን ሰዓት እስኪ አንዳንዶቻችሁ እዚህ ውስጥ ያላችሁን አንድ ጥያቄ ልጠይቃችሁ። ከአምስት ወር ከስድስት ወር በፊት በመከላከያ ሰራዊታችን በሰሜን እዝ ላይ ለደረሰው ነገር ቀድሞ የደረሰው ማን ነበር? ማን ነበር? የአማራ ልዩ ኃይል። ምን ነው ይሄንን መናገር ያስፈራል? ማን ነበር? አመሰግናለሁ። ታዲያ ይሄን የአማራ ልዩ ኃይልን ያፈራውን ህዝብ ዛሬ ይሄን ህዝብ ሲያልቅ ይሄን ህዝብ መጨፍጨፉ ይሄ ህዝብ መሞቱ ተገቢ አይደለም ማለት ትላንት ለመከላከያ ሰራዊት የዋለውን ውለታ መካድ አይሆንብንም? አይደለም? አዎ አንዳንድ ጊዜ ነገሮችን ያገናዘብን ማለቱ የግድ ይላል። ለመከላከያ ሰራዊት ያዘነ ለዛ መከላከያ ሰራዊት በደረሰበት የሰባዊ ድርጊት ያለቀሰ እንባ ዛሬ ታዳ ለአማራ ህዝብ ላይ ሲሆን ለምን እንደወደው አላም እንደለም? የአማራ ህዝብ ኢትዮጵያ አይደለም? ወይስ እናንተም እንደኋላ የአማራ ህዝብ ይሄን በድሏል ይሄን ገሏል ይሄን አጥፍቷል ይሄን አርጓል? በነገራችን ላይ እኔ አንድ እውነት ልንገራችሁ። የስደት ዓለም ላይ ሳውዝ አፍሪካ ውስጥ ነበር ከሁለት አመት በፊት የተለያዩ ትችቶች ይመጡ ነበር። አንተ ባንዲራ ትይዛለህ፣ የአማራ ህዝብ ይሄን በድሏል፣ ነገስታቶች ይሄን አርጓል፣ ይሄን ብለዋል፣ ይሄን ብለዋል። ብዙ ጊዜ ከተለያዩ ፖለቲከኞች ጋር ተሟገጥኩኝ። ሀገር ቤት እንደገባሁ ወደ ተወለድኩበት ወደ ጉራጌ ዞን አልነበረም የሄድኩት፣ የመጀመሪያው የሄድኩት ወደ አማራ ክልል ነበር። አማራ ክልል ላይ ያለፉት ነገስታቶች ለአማራ ህዝብ የሰሩለት ህንጻ አለ? ይሄን ህንጻ ሰርተዋል የሚለኝ ሰው አለ? ከሌላው ኢትዮጵያዊ የተለየ ነገር ለአማራ ህዝብ የተሰራለት ነገር አለ? ምናልባት በቅርስነት ካየነው ከጎንደር ውጪ ለአማራ ህዝብ የተሰራለት ልዩ ጥቅም አለ? ለማን ነበር ሲለፉ የነበሩት? ለማን ነበር? ሁሉም ኢትዮጵያዊ አንድ ሆኖ በነጻነት እንዲኖር ሁሉም ተከብሮ ሀገሪቷ ደህንነቷ እንዲጠበቅ ነበር ሲለፉት የነበረው። ታዲያ ይሄን በማድረጋቸው እኮ አዲሱ ትውልድ አባቶች አጥፍተዋል፣ አባቶች በድለዋል ተብሎ መቀጣት አለበት? በዛሬ ሰልፍ ላይ የማትገኙ ወይም ያልተገኛችሁ ሰዎች ይሄን ነው እየደገፋችሁ ያላችሁት ማለት ነው። ለማንኛውም አማራ የአማራ ህዝብ ለመቃወምም የአማራ ህዝብን በደል ለማየት መጀመሪያ የአማራ ክልሎችን ዞር ዞር ብላችሁ ይሁንና ያኔ እውነታው ይገባችኋል። እኔ የገባኝ ነው እና ሲገባችሁ የህዝቡ በደል በጣም ያንገበግባችኋል። እጅግ የማዝነው ግን ለአብይ አህመድ የድጋፍ ሰልፍ ሲባል የአባይ ግድብ ሲባል የተለያየ ነገር ሲባል ያዙኝ ልቀቁኝ እኛ ይሄን ካላደረግን ከሌ ካልወጣ የሚሉ የአማራ ተወላጆች ዛሬ የአማራ ህዝብ አልቋልና ባካችሁ እንውጣ ሲባል ወደኋላ የሚሆኑ ሰዎች እውነትም የህሊና ባሪያዎች ናቸው። ስለዚህ ለነሱ እኔ ያዝነላቸዋል። ገና በነጻነት ማለት ምን እንደሆነ ህዝብ ማለት ምን ማለት እንደሆነ ያንን ስላልተረዱ እውነቴን ነው የምላችሁ ለነሱ እኔ ያዝናለሁ። እኔ የጉራጌ ተወላጅ ነኝ፣ ግን የአማራ በደል የጉራጌውን በደል ነው። ምክንያቱም እያንዳንዱ የአማራ ህዝብ በሞተበት የጉራጌውም ተወላጅ ሞተ። ለምን እንደሆነ ታውቃላችሁ? ይሄ ኢትዮጵያዊነት
በኢትዮጵያ በሰብአዊነት በአንድነት ሀገራችን ደህንነቷን ተጠብቆ ሁላችንም ፍትሆን አግኝተን እንኖር ስላለን በብሔርተኝነት ብሆን ግን የሌላው ብሔር ከሌላው ብሔር የኛ ብሔር ይበልጣል የኛ ብሔር ወርቅ ነው የኛ ብሔር ንጹህ ነው ብንል ኖሮ ግን እንሞታለን እንዴ? አረ ለማር በአሁን ሰዓት እኮ መንግስት በተለያየ ነገር ድጋፍ የሚያደርገው የብሔር ተቋማቶች ላይ ነው። ባለፉት ከወር በፊት የምታስታውሱ ከሆነ በተለይ ለሚዲያው ቅርበት ያላችሁ ሰዎች ካላችሁ የሲዳማ ክልል ያ አንደኛ አመት ክልል የሆነበትን በዓል ሲከበር 100 ሚሊዮን ብር ነበር በመንግስት ድጋፍ የተደረገው። ለምን? ክልል ስለሆነ። ያ ክልል ግን ክልል ሲሆን ስንት ንጹሃን እንዳለቁ ከአመት በፊት ታስታውሳላችሁ? ሚዲያው ላይ አይታችሁታል? የሰው ልጅ እንደ ቄራ ስጋ የተሰቀለበት ብዙ የሰው ልጅ የተቃጠለበት እጅግ አሰቃቂ ነበር። መንግስት ግን ትልቁ ድጋፍ ያደረገው ለማን ነው? በብሔር ነው። ኢትዮጵያ ውስጥ በአሁኑ ሰዓት ጉልበት ካለህ ብቻ ነው የምትኖረው። ጉልበት ደግሞ ማለት ተደባደቡ፣ መሳሪያ ግዙ፣ ተገዳደሉ እያልኩ አይደለም። ጉልበት ማለት አንድ ሆኖ ድምጻችሁን አሰሙ። በአማራነት አማራ በመሆን የምታፈር ከሆነ እጅግ ለአንተ ነው ያዝናለሁ። ደጋግሜ የምነግራችሁ እኔ የጉራጌ ተወላጅ ነኝ። የጉራጌ ተወላጅ ሲሆን እናንተ አይደላችሁም የሰጣችሁን ጉራጌነት። በተፈጥሮ ገና ስወለድ የተወለድከው ጉራጌ ዞን ጉራጌ ከሚባል ህዝብ ነው። ዜግነት ኢትዮጵያዊ ነው ተብዬ ነው ያደግኩት። አንድም ቀን ቢሆን ሚዲያ ላይ ስወጣ የጉራግኛ ድምፃዊ መላኩ ቢረዳ ነው የሚባለው። እኔ ባልለው ማን ይላል? የሚያስተዋውቀው ሰው ይላል። ስለዚህ መጀመሪያ ሰው ለመሆን በሰውነታችሁ ኩሩ፣ ቀጥሎ ደግሞ በብሔራችሁ ኩሩ፣ ሶስተኛ ደግሞ በዜግነታችሁ ኩሩ። ያኔ ሰው ማለት ምን እንደሆነ ይገባችኋል። እና አመሰግናለሁ። ገርተን መላኩ በጣም እናመሰግናለን። ሌላ መልእክት የሚያስተላልፍ ሰው ከሌለ እየጨረስን ነው።